أرست زينا بثلايو يدبوب تقرأي أكبابي وشي يتكسيتا وني يا كوليرا وررشين لما كلاكالي مياسشي لقبرو حي لما قواقوامون يا تقرأي قيزيا ويأسداد راستا وقام يا بريتوريا ويسلام سلام الناس ملوبا ملون ديت تقبر عصر يا أوروبا حقرات بقارة باوت اسم اقلاجة تريا قربو بتغرينا بيتوبيا من جستا سمكاكل ببريتوريا تدرس ويسلام سلام الناس بيجيزيو بركاتا مشاش علوش يتايبت بيهونم بقدتاهي تكرت يميشو والسانية بيسراوش اندام يقارو يتلايو مقنانيا بزوهان زقبو سلام تنا استنتم بركات تشاتشن يمشيتو زينا ساعات وجاتشن لاين نغنيالن اميت حدا مريم زينا بمرات ابرياچ قويالو بتلاي يبوتا هوناچو بسرچت اماراچوش دي دبليو انترناشنال ابراچو اندتامشون غابزالن ودا قدامي زيناچن الفالو بتلايو يا دبوب تگراي اكبابيوش يتكستون يا كوليرا وررشين لمكلاكل مياسچن غبرو هايل مقواقامون يا تگراي گيزاوي اسرادر استاوقا ጊዛው ያስተራደሩን ይሄን አስመልክቶ ባወጣም ወቅታዊ መግለጫ እንደተቆመው ከባለፈው አመት ጀምሮ በሁሉም የሀገሪቱ ክልሎች በሰፊው ሲታይ የነበረውን የኮሌራ ወረርሽኝ አሁን በትግራይ ደቡባዊ ዞን በራያ አዘቦ ወረዳ በመሆኒ ከተማ በራያ ላማጣና ኦፍላ አካባቢዎች መታየቱን አንስተዋል። በተከሰተው የኮሌራ ወረርሽኝ ምክንያትም በሰው ህይወት ላይ የሞት አደጋ ማጋጠሙን ነው ጊዛው ያስተራደሩ በመግለጫው ያስታወቀው። በመሆኑም የትግራይ ጊዜያዊ አስተዳደር ካቢኔ በዛሬው ዕለት ባካሄደ መደበኛ ስብሰባው በከፍተኛ ሁኔታ እየተስፋፋ ያለውን የኮሌራ ወረርሽኝ በተመለከተ በዝርዝር በመገምገም አደጋውን ለህዝቡ በይፋ ለማወጅ መወሰኑን ከጊዜያዊ አስተዳደር ፕሬዝዳንት ጽፈስ ቤት የተገኘው መረጃ ያመለክታል። በትግራይ ጊዜያዊ አስተዳደር ፕሬዝዳንት የሚመራ ግብረ ኃይል ተቋቁሞ በአስቸኳይ ወደ ስራ እንዲገባ መወሰኑንም ተገልጿል። ሁሉም መስሪያ ቤቶች ወረርሽኙን ለመከላከል ትኩረት ሰጥተው እንዲሰሩ የጊዜያዊ አስተዳደር ካቢኔ መመሪያ መስጠቱን ታውቋል። ህዝቡም የወረርሽኙን አስከፊነት በሚገባ በመገንዘብ ራሱንና አካባቢውን ከወረርሽኙ እንዲከላከል እንዲሁም መንግስት በየጊዜው የሚሰጣቸው አቅጣጫዎችና መመሪያዎች እየተከታተለ ለተግባራዊነቱ ደጋፊ እንዲሆን ሲል የትግራይ ጊዜያዊ አስተዳደር ጥሪውን አቅርቧል። በተያዘ ዜና በአማራ ወራሪ ኃይሎች ቁጥጥር ስር በሚገኙ አላማጣ ከተማ ራያ አላማጣና ኮረም ከተማ የኮሌራ ወረርሽኝ በከፍተኛ ሁኔታ መስፋፋቱ ተገለጸ። በትግራይ ደቡባዊ ዞን በማህበራዊ ልማት መምሪያ የህብረተሰብ ጤና ጥበቃ አቶ መሳይ አበበ እንደተናገሩት በበሽታው የተጠቁ በርካታ ወገኖች ባላማጣ አጠቃላይ ሆስፒታል እንደገቡ ገልጸው እስካሁን ባለው መረጃ 3 ወገኖች ህይወታቸው ማለፉን አክለዋል። የወረርሽኙ ዋነኛው የመስፋፋቱ ምክንያት በወራሪ ኃይሎች ቁጥጥር ስር ባለው ራያ አላማጣ ወረዳ ገርጀለ ቀበሌም ጸበል ወይም እምነት ወጥቷል ተብሎ በርካታ ህዝብ ወደ አከባቢው መሰብሰቡን ተከትሎ መሆኑን ታውቋል። በመሆኑም እስካሁን ባለው መረጃ በወረርሽኙ የተጠቁ ወገኖች ባላማጣ አጠቃላይ ሆስፒታል 46 በኮረም አጠቃላይ ሆስፒታል 14 በራያ አዘቦ ወረዳና በመሆኒ ከተማ ደግሞ 3 ወገኖች መሆናቸው መረጃ ያመለክታል። ወረርሽኙ ለመከላከል ከፍተኛ ርብርብ ይጠይቃል ያሉት አቶ መሳይ በሽታው በተለይ ወደ ተፈናቃዮች እንዳይስፋፋ ከፍተኛ ስጋት ደቅኗል ሲሉ መናገራቸው ሪፖርተራችን አሰፋ አባይ ዘግቧል። አንዳመት በሞላው የፕሪቶሪያው ስምምነት ያልተተገበሩ መሰረታዊ ነጥቦች ተፈጻሚ በማድረግ የተገኘው አንጻራዊ ሰላም እንዲሟላ እንሰራለን ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ።
أتويتا شورا دايهن يالوس بالعلاي مايج أوردا بدكتور زرو قبر ليبانوس لميك جنباو زمناوي هلتنيا درجات مرتبت يا مسارات دنغاي باسك أمت وبات مدركنو لمرسعيت قبرو هاد زقبا قبرو سخلاي دميك التلوغ يا قربوال بتغرای ماکل آویزون لعلای ماچ آور را لعی. به دکتر زارو گبرالیبانوس به 50 میلیون برل میگن باو خلتنی در جزء منوی تمرتی بیت. یه مسیرت درنگایان روت یه تغرای زیاوی استرادر پریزیدنت آتوقیت چور دم. که تفرم آمد توی ملاو یه پریتر اسم منت آنس ارای سلام بیاس گنیم. به آج ارگزیاوس لیت گبروی میگ بچو مسیرت اوی اسم منت نت وچگن اسکاهون تفس عمیلی هون والچالون بلوال. کبر مسوات نت کفل بته تگنیو آنس ارای سلام زلکیل مادرگنم. بس منت سندوی سفرت هول منت وچ تفس عمی هونو یه تغرای زبیف تاوی فل ለማሳካት እንደ ጊዜያዊ አስተዳደር ተክተን እየሰራን እንገኛለን ያሉት ፕሬዝዳንት ጌታቸው ረዳ ይሄ ይሆን ዘንድም ሰላማዊ የፖለቲካ ትግላችን አጠናክረን እንቀጥላለን ብለዋል። የፕሪቶሪያው ስምምነት ከተፈረመ አንድ አመት ሆኖታል። በአንድ አመት ውስጥ ተፈጻሚ ሊሆን የሚገባቸው ነጥቦች እስካሁን ተግባራዊ ሊሆኑ አልቻሉም። እነዚህ ያልተፈጸሙ መሰረታዊ ጉዳዮች እንዲፈጸሙ የቻልነው ሁሉ እየሰራን ነው። እንደሚሳካም አልጠራጠርም። ከሁሉም በላይ ግን ተኩስ ቆሞ ህልውናችን የሚቀጥልበት ሁኔታ ተፈጥሮ የተገኘውን አንጻራዊ ሰላም ልንጠብቀው ይገባል። በልጆቻችን መስዋዕትነት የቀጠረው ህልውናችን በተሟላ መንገድ እንዲሳካ አንድነታችን አጠናክረን መቀጠል ያስፈልገናል። ሰላም በየትኛውም ወቅት መሰረታዊ የትግራይ ህዝብ ፍላጎት ነው ያሉት የትግራይ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ በበኩላቸው ጀግኖች ህይወታቸውን ገብረው ያስገኙት አንጻራዊ ሰላም ታቅቦ በሁሉም አከባቢ ለሚገኘው የትግራይ ህዝብ እንዲዳረስ ሁሉም የሚመለከተው አካል በኃላፊነት ሊሰራ ይገባል ብለዋል። ሰላም ከጦርነት በፊት በጦርነት ወቅትና ከጦርነት በኋላ መሰረታዊ የትግራይ ህዝብ ፍላጎት ነው። አሁን የተገኘውን አንጻራዊ ሰላም ደግሞ የልጆቻችን ክብር መስዋዕትነት ነው። ይህ አንጻራዊ ሰላም ወደ ሁሉም የትግራይ አካባቢዎች እንዲደርስና እንዲስፋፋ የሚመለከተው አካል ሁሉ ሊሰራበት ይገባል። አሁን እኛ ያገኘነው ተነጻጻሪ ሰላም ያላገኘ በርካታ ህዝባችን ስላለ የደረሰበት ካለው ግፍ ስቃይና መንከራ ተላቆ የሰላም ትሩፋት ተቆዳሽ ሊሆን ይገባል። በላዕላይ ማይጨው ወረዳ በባለሀብቱ ዶክተር ዘርኡ ገብረ ሊባኖስ እንዲገነባ የተቀመጠው መሰረተ ድንጋይ ሰማቶችን የመካስና የትግራይ መልሰ ግንባታ አንድ አካል ነው ያሉት የትግራይ ማዕከላዊ ዞን አስተዳዳሪ አቶ ሰለሞን ማሻም በሁሉም ዘርፍ አስከፊ ውድመት የደረሰባት ትግራይ መልሰ ግንባታዋ እንዲሳካም ሁሉም ባለሀብቶች እንዲረባረቡ ጥሪያቸውን አስተላልፈዋል። እዝሎም ማንት ነቆምጦ እምነኩርና አካል ዳግም ህንጸትን መዘከርታን ስዋዕትና ስለዝሆነ ያስቀምጥነው ያለነው የዘመናዊ ትምህርት ቤት መሰረተ ድንጋይ የሰማዕታት ካሳና የትግራይ መልሰ ግንባታ አንድ አካል ነው። ዶክተር ዘሩ ገብረ ሊባኖስ ዘመናዊ ትምህርት ቤቱን ለመገንባት መሰረተ ድንጋይ ሲያኖሩ እንደ አንድ ትግራዋይ ባለሀብት ኃላፊነታቸው ነው እየተወጡ ያሉት። ይህ ደግሞ ትግራይ እንድትድን በትምህርት ግንባታ መስራት አለብን ከሚል ተነሳሽነታቸው ነው። በየትኛውም አካባቢ ያሉ ባለሀብቶችም በግልም ይሁን በጥምረት የዶክተር ዘሩ ገብረ ሊባኖስን አርአያ ተከትለው የወደሙ የትግራይ ተቋማትን በመገንባት በትግራይ መልሶ ግንባታ የራሳቸው አሻራ እንዲያኖሩ ጥሪን አስተላልፋለሁ። በአንድ ወቅት የስልጣኔ ጫፍ ደርሳ ስልጣኔን ለዓለም ያስተማረች ትግራይ በአሁን ሰዓት የልውና ትግል ላይ መገኘቷ ያሳዝናል ያሉት ባለሀብቱ ዶክተር ዘርኡ ገብረ ሊባኖስ በበኩላቸው ካሁን በኋላ ህዝቡ የሰላም ፍሬ ተቋዳሽ ሆኖ ወደ ነበረበት የእድገት ጎዳና ሊመለስ ይገባል ብለዋል። ትግራይ የጥንታዊ ታሪክ መሰረት ናት። ዓለምን ቋንቋ ባህልና ስልጣኔ ያስተማረች ትግራይ ለምንድን ነው ወደ ኋላ የተመለሰችው የሚል ሊፈተሽ ይገባል። በስልጣኔ በግንባር ቀደምትነት እንጠቀስ የነበርን እንዴት ወደ ኋላ ተመለስን የሚል ራሳችን መጠየቅ ይኖርብናል። ሰላማችንን አጽንተን ወደ ተሻለ ደረጃ አሸጋግረን ትግራይ በአክሱም ዘመነ መንግስት የስልጣኔ ጥግ ወደ ነበረችበት ደረጃ እናሸጋግራታለን። የፕሪቶሪያው የሰላም ስምምነት ሙሉ በሙሉ እንዲተገበር 10 የአውሮፓ ሀገራት በጋራ ባወጡት መግለጫ ጥሪ ያቀረቡ። በደቡብ አፍሪካ ፕሪቶሪያ ከተማ የግጭት ማቆም ስምምነት የተፈረመበት አንደኛ ዓመት ምክንያት በማድረግ በኢትዮጵያ የሚገኙ የአውስትራሊያ፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ጃፓን፣ ኔዘርላንድስ፣ ኒውዚላንድ፣ ኖርዌይ፣ ስዊድንና ታላቋ ብሪታንያ ባወጡት የጋራ መግለጫ የስምምነቱ ነጥቦች አጠናክሮ መተግበር እጅግ አስፈላጊ መሆኑን ገልጿል። አለም ተክለ
በኢትዮጵያ ፌደራል መንግስትና ህዝባዊ ወያነ ሐርነት ትግራይ መካከል በትግራይ ይካሄድ የነበረውን ጦርነት ለማቆም በደቡብ አፍሪካ ፕሪቶሪያ ከተማ የተፈረመው የግጭት ማቆም ስምምነት ጥቅምት 23 ቀን 2016 ዓ.ም ማለት ነገ ዕለት አንድ ዓመት ይሞላዋል። በ21ኛው ክፍለ ዘመን የዓለማችን እጅግ ደም አፋሳሽ ጦርነት እንደሆነ የሚነገርለት የትግራይ ጦርነት ለማስቆም የተፈረመው የስምምነት የጦር አፈሙዝን ጸጥ ረጭ እንዲደረግና ጦርነቱን ተከትሎ ይፈጸሙ የነበረውን እልቂትና የሀብት ንብረት ውድመት በተወሰነ መልኩ እንዲገታ ተቀማጭነታቸው በአዲስ አበባ ያደረጉ የአስር የምዕራቡ ዓለም ሀገራት በጋራ ባወጡት መግለጫ ገልጸዋል። ለሁለት ዓመታት የተካሄደውን ደም አፋሳሽ ጦርነት ለማስቆም የፕሪቶሪያው ስምምነት ተጨባጭ ለውጥ አምጥቷል ያሉት በአዲስ አበባ የሚገኙት የአውስትራሊያ፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ጃፓን፣ ዘ ኔዘርላንድስ፣ ኒውዚላንድ፣ ኖርዌይ፣ ስዊድን እና የታላቋ ብሪታንያ ኤምባሲዎች ሲሆኑ እስካሁን ድረስ በስምምነቱ ተፈጻሚነት የድርሻቸውን እየተወጡ የመጡ አካላት ጥረታቸውን አጠናክረው እንዲቀጥሉ ጥሪ አድርገዋል። የፕሪቶሪያው ስምምነት አፈሙዙን ጸጥ ረጭ ያደረገው ብቻ ሳይሆን የትግራይ ህዝብ ህይወትን ወደ መደበኛ ለመመለስ የሚያስችል ጅማሮ የፈጠረ ነውም ብለዋል። የስምምነቱ መፈረም አንደኛ ዓመት ስናከብር በስምምነቱ የተገኙ ፍሬዎችን እያጣጣምንና እያሞገስን ያጋጠሙ ተግዳሮቶችን በመፍታት ወደፊት ለመገስገስ የሚያስችለው የሰላም ጥረቶችን አጠናክረን መቀጠል እንደሚገባም እያስታወስን ሊሆን ይገባል ይላሉ የአስሩ ኤምባሲዎች የጋራ መግለጫ። ዘላቂ ሰላም እንዲፈጠርና ዜጎች የሰላሙ ትሩፋቶች ተቋዳሽን እንዲሆኑ ለማስቻል ተጨማሪ ስራ መስራት እንደሚያስፈልግ እንገነዘባለን ያሉት አስሩ ኤምባሲዎች የኤርትራ ኃይሎችና ከመከላከያ ውጪ የሆኑ በትግራይ የሚገኙ ሰራዊቶች ሊወጡ እንደሚገባ፣ የተፈናቀሉ ወደ ቀያቸው ሊመለሱ እንደሚገባ፣ አገልግሎቶች ሙሉ ለሙሉ መጀመር እንዳለባቸው፣ በጦርነቱ ወቅት ለተደፈሩ ሴቶች አስፈላጊውን ድጋፍ መደረግ እንዳለበት፣ ለተበዳዮች የሚክስ ተአማኒ ፍትህና ተጠያቂነት፣ የፍትህ ሽግግር መተግበር እንዳለበት፣ በስምምነቱ መሰረት ቀጣይነት ያለው የክትትልና ቁጥጥር ስራ መከናወን እንዳለበትም እናምናለን ብለዋል። የትጥቅ መፍታት፣ የዲሞቢላይዜሽንና የማቀላቀል ስራ ሊቀጥል እንደሚገባውና የብሔራዊ መግባባት መድረክ መጀመር እንዳለበት በአዲስ አበባ የሚገኙ የአውስትራሊያ፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ጃፓን፣ ዘ ኔዘርላንድስ፣ ኒውዚላንድ፣ ኖርዌይ፣ ስዊድንና ታላቋ ብሪታንያ ኤምባሲዎች ባወጡት የጋራ መግለጫ አመላክተዋል። እነዚህ ተግባራት በአግባቡ እንዲከናወኑ ከኢትዮጵያ መንግስት፣ ከትግራይ ጊዜያዊ አስተዳደር፣ ከአፍሪካ ህብረት፣ ከሲቪል ማህበራት ጋር ኢትዮጵያ ጦርነቱን ካስከተለባት አውዳሚው ቀውስ እንድታገግም በጋራ እየሰራ ነውም ብለዋል። በትግራይና በኢትዮጵያ መንግስታት መካከል በፕሪቶሪያ የተደረሰው የሰላም ስምምነት በየጊዜው በርካታ መሻሻሎች እየታዩበት ቢሆንም በቀጣይ ትኩረት የሚሹ ወሳኝ የቤት ስራዎች እንደሚቀሩት የተለያዩ የመገናኛ ብዙሀን ዘገቡ። የሰላም ስምምነቱን የአንድ ዓመት ጉዞ አስመልክተው መገናኛ ብዙሀን እንደዘገቡት የሰላም ስምምነቱ ችግር ሳይገጥመው ዓመት ሙሉ መጓዙ ትልቅ እምርታ ቢሆንም የትግራይ ህዝብ ከደረሰበት ችግር ማላቀቅ እንዳልተቻለም ጠቅሷል። አብዱ ካሳይ ተመልክቶታል። አብረን እንከታተል። በትግራይ ህዝብ ላይ የተከፈተውን ጄኖሳይዳዊ ጦርነት ለማስቆም በኢትዮጵያና በትግራይ መንግስታት መካከል በፕሪቶሪያ የተደረሰው የሰላም ስምምነት እንሆ አንድ ዓመት ደፍኗል። በአንድ ዓመቱ የሰላም ጉዞ የታዩ እመርታዎችና ዛሬም ድረስ ተግዳሮት ሆነው የቀጠሉ ማነቃዎችን አስመልክተው በርካታ መገናኛ ብዙሀን ጉዳዩን በትኩረት ተመልክተውታል። መቀመጫውን ቱርኪ ያደረገው ቲአርቲ ወርልድ አንድ ዓመት በሞላው የሰላም ስምምነት የትግራይ ህዝብ ዛሬም ድረስ ወደ መደበኛ ህይወቱ ለመመለስ ከኑሮ ጋር እየታገለ መሆኑን በመግለጽ ሀተታውን ይጀምራል። ከሰላም ስምምነቱ በኋላ የትግራይ ህዝብ መደበኛ ህይወቱን ለመምራት የሚያደርገው ትግል በብዙ ችግሮች የተከበበ በመሆኑ ፈታኝ አድርጎታል ያለው ዘገባው፣ የዓለማችን አስከፊውን ጦርነት ከማስቆም አንጻር ግን ስምምነቱ ወሳኝ ሚና አበርክቷል ብሏል። ቲአርቲ ወርልድ የሰላም ስምምነቱ በመሀል ምንም አይነት ግጭት ሳይቀሰቀስበት አንድ ዓመት መጓዝ መቻሉ እንደ ትልቅ መርታ ይወሰዳል ያለው የቲአርቲ ወርልድ ዘገባ፣ ወሳኝ የሚባሉ የህዝብ አገልግሎቶች ዳግም ስራ መጀመራቸው እጅግ ተስፋ ሰጪ ጅማሮ ስለመሆኑም አመላክቷል። ስምምነቱ በዘላቂነት አስተማማኝ ሰላም እንዲፈጥር በማድረግ ረገድ ግን ቀሪ የቤት ስራዎች መኖራቸውንም ነው ዘገባው ያመላከተው። የፈረንሳዩ አጃንስ ፍራንስ ፕረስ ኤኤፍፒ በበኩሉ የሰላም ስምምነቱን የአንድ ዓመት ጉዞ ለመቃኘት ሲል የተለያዩ የህብረተሰብ ክፍሎችን አነጋግሯል። አክቲቪስትና የሰብአዊ እርዳታ ሰራተኛ የሆነው ያሬድ በርሀ ገብረ ሊባኖስ የተባለው ወጣት ያጋራውን ስሜት አስቀድሟል። ያሬድ በርሀ በንግግሩ የተደበላለቀ ስሜት እንዳለው አብራርቷል። በአንድ በኩል
የሰላም ስምምነቱ የተኩስ ድምጽን ማስወገዱ አንዳንድ አገልግሎቶች ስራ መጀመራቸው ተስፋ የሚሰጡ እንቅስቃሴዎች ሲሆኑ በሌላ በኩል 90% የሚሆነው የትግራይ ህዝብ እርዳታ ተጠባቂ መሆኑና የሰብአዊ እርዳታ አቅርቦት መታገዱ አሳሳቢ እንደሆነ ነው በርሃ የገለጸው። በርካቶች ወርሃዊ ደሞዝ እየተከፈላቸው አለመሆኑና ይህንን ስቃይ ማየትም እንደሚያሳምም አብራርቷል። ህሉፍ የተባለ የህክምና ባለሙያ በበኩሉ በርካታ ሐኪሞች ከትግራይ መውጣታቸውንና ከ90% በላይ የህክምና ተቋማት መውደማቸውን ተከትሎ የታማሚዎችን ስቃይ ያዩ በመቀለ መኖር እጅግ ከባድ ነው ሲል ለኤኤፍፒ ገልጿል። በኤርትራ ዋሳኝ አካባቢ የምትኖር አንዲት እንስት ለኤኤፍፒ በስልክ እንደገለጸችው የትግራይን መሬት በወረራ የያዙ የኤርትራ ታጣቂዎች በህገወጥ ንግድ ተሰማርተዋል፣ መንገድ በመዝጋት ወጣቶችን ያግታሉ፣ ንብረትም ይዘርፋሉ ብላለች። የስነ ውበት ባለሙያ የነበረችውና በኋላም ህድርና የተሰኘ የተራድኦ ድርጅት የመሰረተችው ወጋህታ ገብረ ዮሐንስ አበራ በበኩሏ ከድሮን ከጀትና ከመድፍ ጥቃት ስጋት የሰላም ስምምነቱ ህዝቡን እንደታደገው በመግለጽ ሙሉ በሙሉ የትግራይ ህዝብ ከተደቀነበት የረሃብ አደጋ ግን አላተረፈውም ብላለች። አርቲኤል ቱደይ የተሰኘው ድረገጽ የሰላም ስምምነቱን የአንድ ዓመት ጉዞ የሚቃኝ ዘገባ አሰራጭቷል። የሰላም ስምምነቱ አስከፊውን የንጹሐን እልቂት በወሳኝ መልኩ ያስቀረና ከፌዴራል መንግስት ጋር የነበረውን ግንኙነት በሂደት እያስተካከለ መምጣቱን ድረገጹ አትቷል። በጦርነቱ ምክንያት የህዝብ አገልግሎት ሰጪ ተቋማት መውደማቸውን ተከትሎ ለመልሶ ግንባታ የተሰጠው ትኩረት እዚህ ግባ የሚባል እንዳልሆነ ነው የዘገበው። በትግራይ የሚገኙ የጤና ተቋማት፣ ትምህርት ቤቶች፣ ፋብሪካዎች፣ የግብርና ሴክተር፣ የውሃ ተቋማትና ሌሎች ዘርፎች በጦርነቱ ወድመዋል፣ ተዘርፈዋል። ይህንን ተከትሎም ከ200,000 በላይ ተቀጣሪ ሰራተኞች ስራ አጥ ሆነዋል። በትግራይ የሁለት ዓመት ደሞዝም ስላልተከፈለ ዜጎች በአስከፊ የዕዳ ውዝፍ ላይ እንዲኖሩ ተገደዋል። በዚህ ላይ ሰብአዊ እርዳታ ላልተገባ ጥቅም ውሏል በሚል ከባለፈው ግንቦት ወር ጀምሮ እርዳታ ተቋርጧል። ይህ ደግሞ ከ1 ሚሊዮን በላይ የተፈናቀለው ህዝብ ለከፋ የረሃብ አደጋ አጋልጦታል። በመቀለ ከተማ ብቻ ከ234,000 የሚበልጡ ተፈናቃዮች እንደሚገኙ ነው ዘገባው ያመላከተው። ሂዩማን ራይትስ ዎች በድረገጹ የሰላም ስምምነቱን ከዜጎች ደህንነትና ከተጠያቂነት ጋር አያይዞ ገልጾታል። የተቋሙ የአፍሪካ ቀንድ ዳይሬክተር የሆነችው ላቲሻ ባደር የሰላም ስምምነቱ በንጹሐን ላይ ይደርስ የነበረውን ጅምላ ጭፍጨፋ ቢገታም በወረራ በተያዙ የትግራይ አካባቢዎች ግን ዛሬም ድረስ የንጹሐን ጥቃት አላቆመም ብላለች። ለተፈጸሙ ወንጀሎች ተጠያቂነትን አለማስፈን የሀገሪቱን ችግር እያወሳሰበው ስለሚገኝ በቀጣይ ትኩረት ሊሰጠው እንደሚገባም ተናግራለች። አልጀዚራ ባሰራጨው ሀተታ የሰላም ስምምነቱ በመልካም ጅምር የሚገኝ ቢሆንም በጦርነት በወረራና በዝርፊያ ለችግር የተጋለጠውን የትግራይ ህዝብ ከመታደግ አንጻር በርካታ ስራዎች እንደሚቀሩት ጠቅሷል። የተፈናቃዮች ወደ ቀያቸው አለመመለስ ከችግሮቹ ሁሉ አስከፊው እንደሆነም አስምሮበታል። የአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመድ የሰላም ስምምነቱ በትግራይ ዘላቂ ሰላምን እንዲያሰፍን ሁላችንም በትኩረትና በትብብር ልንሰራበት ይገባል ሲሉ መናገራቸውን የህብረቱ ድረገጽና አናዶሉ ዘግበዋል። ስምምነቱ በዘላቂነት አስተማማኝ ሰላም እንዲያሰፍን ተፈናቃዮችን በመመለስ መልሶ ግንባታን በማፋጠንና ተጠያቂነትን በማስፈን ላይ ትኩረት ሊሰጥባቸው እንደሚገባ መገናኛ ብዙሃኑ ምክረ ሐሳባቸውን አስቀምጠዋል። አሁን ደግሞ ስምምነቱ መሰረት ያደረገ የአፍሪካ ህብረት መግለጫ እንመልከት። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ በትግራይ የተፈጠረውን ሰላም ዘላቂ እንዲሆን ኢትዮጵያ ከእሷ የሚጠበቀውን ሁሉ እንድታደርግ ጥሪ አቀረቡም። የፕሪቶሪያው የሰላም ስምምነት የተፈረመበት 1ኛ ዓመት ምክንያት በማድረግ ሙሳ ፋቂ መሐመድ ባወጡት መግለጫ የትግራይ ሰላም ለማጽናት የጋራ ጥረት ይጠይቃል ያሉ ሲሆን በአጠቃላይ በመላው የአፍሪካ ቀንድ ሰላም ለማጽናትም ተባብረን መስራት አለብን ብለዋል። በፌዴራል መንግስት እና ህወሀት መካከል በደቡብ አፍሪካ ፕሪቶሪያ የተደረሰው የሰላም ስምምነት ለ2 ዓመታት በትግራይ የነበረው ደም አፋሳሽ ጦርነትና የብዙሀን ሞት ያስቀረ ነው ሲሉም ሙሳ ፋቂ መሐመድ ገልጿል። እስካሁን ያለው የሰላም ስምምነት አተገባበር የሚደገፍ እንደሆነ በማንሳት ይሁን እንጂ አሁንም ከ2 ሚሊዮን በላይ ዜጎች ከሞቀ ቤታቸውና ንብረታቸው ተፈናቅለው እንደሚገኙ በመግለጽ ከ600,000 በላይ ዜጎች በትግራይ በነበረው ጦርነት እንዲሁም በምግብና በመድኃኒት እጦት መሞታቸው ገልጿል። ሙሳ ፋቂ መሐመድ ስምምነቱ ሙሉ በሙሉ እንዲተገበር የሁለቱ ተደራዳሪ አካላት ቁርጠኝነት ወሳኝ መሆን በመግለጽ የአፍሪካ ህብረትም ስምምነቱ ተፈጻሚ እንዲሆን የበኩል ድርሻ እንደሚወጣ ገልጿል።
یا پریشاری اوس من نتفت آمینات یا تگرای حزب هگاوی مبتز که مهونم باشگر سلامو اون تنیا مسرات انجین رو یا میادر کنوسیلو امپاسادر فسحس گرم تنگر رو امپاسادر رو چگر رو چن به سلامایی منگر یا مفتات آگمات چن لیدابر یک بالم بلوال ل ولدم هرات سگزای زگبا رقبا گبرتن سعی دمیکتلو از زگش توالش وقتاوی گودایوچن اسمال کتاو که ات آبی اچن گار کوی تادر رگوت امباسادر فسحس گدم به حزب لجوج دنگ تگاد لون نام سوات نت آنت آراوی سلاموی مدرک لایدر سنال بلوال یه تاو جب نیزر مات فات زمچا به مسر تاوی نت ماس کم بیت چالم اهونم یه حزبو هلون نا ادگالای یه میتلو زرف بزو چگ روچ به تگرای سمای سر ایان جا ببو یلو بتونی تانو یلو سلزی انده حزبی منو روست ناچن لما رگاگت یه تکنات جسرا یاسفل گنال بلوال جنوساید دهینا مالت کاب درونن کاب یه تگلگی نترایی مالت یکونه کمیز کدرون نکت یه تگلگل مالت کمیت فات دننا مالت های دلم اندهزب لین نوری قبل به تگرای تنگرهای ماچر ساچو وارد ولیه میشه کارو بذچوگرو چالو سلزی تگرایی میشه گرفنو تکار تاگرزن به تکفل واقعالکی میمت انسرا مصراتی اسفلگال یه طور نت مرف زگتن و دسلاموی منگدیاک انان بیت یه پریتوری اوسم من نت که تفرمه اندامت هونو تل تادیا به زیهن دامت تفیز امی هونو آون تاوی گونو چه میدن نکوسی هونو با انسارو دگمو گنایال تنکو یه اولو سنگز اوچ منو را چو سلامو یه تموالان دای هونو درگو تالی لالو امباسادر فسه هست گدم به تخصن به تییتن نمسو لوتی به تکس نابد ایتیم میفت تا چقدر مابقات لبده. سلزیم نو به پریتوریای تقلقت آجاو و در سلام آمی منگریت کیرو. یه سنرگن به اسم من تافز از میالوت کرده توچ اساس سابی مهون آجاون مزنجات های گپم. مکنیاتوم یه تک من نگران داره هنو. بال تافز امبوت نگاروچ مکنیات گن سلامو به تمال منگری آگنی نواید لام. چگروچن به سلامای منگدی مفتاح تاکمچن مادابر علی بنیالوت امباسادرم. یه پریتوری اسم منت به ملوون نت فتص آمید درج مالت لولون نال سلامو یالن انتامانی نت نافلگ و تیمیاساینجی. سلام دال مفلگ لیوس رای قبم بلوال. ولو تفتص آمی بالهون بتوانیتم. سلام علی مالت با آش و علی هنس آن دمسراتنو. سلزی سلامون دیز آن نا اندی سفام. یه تگرای بتلی یه فدرال منگست. تقریت ستو با ولو تفتص آمی نت لای با آنکرولی سرای قبال بلوال. امباسادر فسحس گدم پریتوریای فتصمن زلو یه پریتوریا سمنت یه تفتصم ایدلم مالت بتره یه فدرال منگستو یه فتصم ایدلم مالت سلامو عالم فلگ مالت ایدلم که هولت آن دمرت یه میبال نگرم ایدلم به فدرال منگست نبته گرایان لو ماست قبر بتره کل نیا منگد لال ماکف مهبرس ماساوکی قبل سمنتو که هست کبم مفتصم عالم لبت حزب و یه بتوان بتات نو بال لبت نه مری تاچن بال تمر لس بتونیتا سلامو یه وشش سلام نو یه میهنم سلزی اون تنیا سلام اندیون تگرایم یه فدرال منگستم اندیوم اند حزب میناتن موت اثر لبن. با مجارش با تقریبا لوس و آویک او سلام افتاد یا پریتوریا سه منت تجربه مدرک و ناو مفته مهون تجلت. هلو تفت آمی مدرک یا واجک او اقتصادی نای کرتا ولو تفت آمی مدرک یا واجک او اقتصادی نای دیپلماسی لام ملسم عمارج الیلو مرچ آب مهونو. تدرداری اکلاس بتلی یا فدرال منگستو لاتفت امینتو تکرات مست اتندال لبتم تمل اکتوال رقبه قبرتن سایتا گروالج. که به زود دم فاسس به حال بیهون. اونت آفریقایان چگرچون باوریت لیفتنو یا اسبالو یه دو آفریقا اسم منت کتفرم. انه اندامت مرتوتال. تادیا اسم منتو به تکبار سیلکا. به که به ناقل کلا اندیهم ساعت دزناب کمی ورد باتی الک ات دم منا به مت آنو تلاگو. حزبو انت آرای سلام دیاگین مادرگونا کن نگودلتون بیهون یه مسیر تاور اگر گلوت مجمرو. به بگوگون یه میتایوناچو. وعلوت سایکولوژیکال باون تایو گونوسن ملکت آن دو حزب آشن سرال بناو ارفت مغناطیسونم. کزاره نگید درون تمتالش در ود بالش کمیلیت تکن فرات تلاکو به تو سونو به تو آچم بیون. یه تشریع سلام کس کاسه منورو اندت لک نگرنو. به ما بر اقتصادی بیون یه تو سونو مشاشالله. به یک آنو به میلیون چمی کوتارو حزب آشن کم فناکل نخال کی تو تو بس دت نب متریم هنو حزب آشن با سلام متصفان دینورو ادرقال. ملکام گونوچو اندالو هنو. بس من نتو تکبار اوی نت لای تایو یزی گوش دن نت کماست ابگ انصار بتلی کجزات اوی اند نت ناقت فناک ایوچ من ملس هقایا یه تکی درک ات عالم
አለመኖሩ የሚያስተቸው ጎን ሆኗል። ታዲያ አሁንም አስከፊ ህይወት እየገፉ የሚገኙ ተፈናቃዮች ስምምነቱ ተፈጻሚ ተደርጎ የሰላሙ ትርፋቶች ተቋዳሽ እንዲሆኑ በሰላማዊ መንገድ ድምጻቸውን ሲያሰሙ ሰንብተዋል። ትሕረጋገጸልና ደለይት ሰላሚና እኛ ሰላም ፈላጊዎች ነን። ስለዚህ ፍትህ ሊረጋግጥልን ይገባል። ከቀያቸው የተፈናቀሉ እናቶችና ህፃናት በርሃብ በብርድና በንፋስ እየተሰቃዩ ስለሚገኙ ወደ ቦታቸው ሊመለሱ ይገባል። እኔ የሚበላና የሚጠጣጥቼ ህፃናት ልጆች ይዤ እየተሰቃየሁኝ ነው። ቤተሰቦቼ ራሱ የት እንዳሉ አላውቃቸውም። ተበታትነናል። የሚበላና የሚጠጣ የለንም። መኝታም የለንም። አፈር ላይ ነው የምንተኛው። በጣም በርካታ ችግሮች ነው ያሉብን። አሁን ይህ የምታዩት ህፃን ራሱ በመሬት አፈር ላይ ነው እያስተኛሁት ያለሁት። እነዚህ ህፃናት እንዴት ነው ነገ ሀገር ሊረከቡ የሚችሉት? የነዚህ ወገኖች ችግር መፍታት በአገሪቱ በተለይም ደግሞ በትግራይ ያለው ሰብአዊ ቀውስ ለመፍታት ወሳኙ ሲሆን መተግበሪያው ደግሞ ውሉ ተፈጻሚ ማድረግ መሆኑ ይገለጻል። የሚበላው ካጣ ሚተኛበት ቦታ ከሌለው ፀሐይና ብርድ እየተፈራረቀው ጥሩ አስተሳሰብ ሊያስብ አይችልም። ስለዚህ አጠቃላይ የሰብአዊ ቀውስ የሚባለው ልንከላከለው የሚችለው አሁንም ያለው የተሻለ አማራጭ የፕሪቶሪያ አግሪመንት ተግባራ ማድረጉ። የውሉ ተፈጻሚነት የዜጎችን ህጋዊ ጥያቄ ከመመለስ ባሻገር የዋጀቀው ኢኮኖሚና ዲፕሎማሲ ለመመለስ ሁነኛ መፍትሄ በመሆኑ ለተፈጻሚነቱ የተደራዳሪ አካላት ሚና ሊጎላ እንደሚገባም ተገልጿል። ወደ ኖርማል ወደ ትክክለኛ ወይም ደግሞ ወደ ህገ መንግስቱን እስከሚመለስ ድረስ በፌደራል መንግስትና በትግራይ ያለው ግንኙነት ሚመራው ወይም ደግሞ ፍኖተ ካርታው የፕሪቶሪያ አግሪመንት ነው። ስለዚህ የፕሪቶሪያ አግሪመንት ሁለቱም አጥብቀው መያዝ አለባቸው። የፕሪቶሪያ አግሪመንት ሙሉ በሙሉ ተግባራዊ ከሆነ አገዋ ችግር ይፈታል። ኢትዮጵያ በዓለም አቀፍ ያላት የዲፕሎማሲ መዋጀቅ ይጠነክራል። ከዚህ ጋር ተያይዞም ከአባይ ግድብ ያለንን ሌላ የዲፕሎማሲ ችግር ይጠነክራል ወይም ችግራችን እንፈታለን። እኛ ደግሞ ወደ ቤታችን ሂደን ሰርተን እንበላ ነው የምንፈልገው። ቤታችን መሄድ ነው የምንፈልገው። አሁን ከዛ ያለ ጠላት ወጥቶ ተጠራርጎ እንዲወጣልን በሰላም ስምምነቱ ወጥቶ እኛምን ወደ ነበርንበት ሰላም ቦታ አብረን ሰርተን አብረን መኖር እንፈልጋለን። ተመልካቾቻችን የሰዓቱ ዜና በዚህ አበቃ። አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት ይሁንላችሁ።